ሰላም ሰላም ጤና ይስጥልን ውድኛ የኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ ሞሰን መተግበር ብቻ ነው የሚጠይቀው፣ ተግባር ደግሞ ይጋራ ነው። አብረን ሰርተን አብረን መለወጥ እንችላለን። ዛሬ ይዤላችሁ የመጣሁት በምስሉ ላይ እንደምታዩት የ21 ኢንች ኮንካ ቴሌቪዥን እንዴት አድርገን እንደዚህ ከላይ የሆሪዞንታል መስመር በሚያሳየን ጊዜና ከግራና ከቀኝ የምታዩት የቀይ ከለር በሚመጣበት ጊዜ እንዴት ማስተካከል እንደምንችል ነው። ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ። ቪዲዮውን እስከ መጨረሻ ተከታተሉት። ስትጀምሩ ቪዲዮውን ላይክ ሳታደርጉ እንዳትጀምሩ። አሁን ወደ ፕሮግራም ይሄዳለሁ። ልክ እንደዚህ ቴሌቪዥን እንፈታለሁ። እንደምታዩ ያው ልክ የ21 ኢንች ኮንካ ቴሌቪዥን ውስጣዊ ገጽታ ይህን ይመስላል። ልክ እንደምታዩት ያው የሲአርቲ ቤዝ ኮኔክተር ነው። አሁን ይህን ከፈታን በኋላ መጀመሪያ የምናደርገው ምንድን ነው? ካፓሲተራችንን ዲስቻርጅ እናደርጋለን። ይሄ ሜን ካፓሲተር የሚገኘው የት ጋ ነው? ፓወር ሳፕላይ ሴክሽን ላይ ነው የሚገኘው። ሜን ካፓሲተር የሚባለውን እሱን ወይ በመፍቻ አሊያ ደግሞ በመልቲሜትር ዲስቻርጅ እናደርጋለን ማለት ነው። ልክ እንደምታዩ አሁን መፍቻ እንጠቀምና ወይም ደግሞ ስክሪው ድራይቨር የሚባለውን ሁለቱን የኤሌክትሮላይቲክ ካፓሲተር እግሮቹን ሾርት በማድረግ እንደዚህ ዲስቻርጅ ልናደርግ እንችላለን። ሌላኛው ደግሞ የመልቲሜትራችን ሴሌክተር ወደ ሃይ ሬዚስታንስ ቫሊዩ መለኪያ እናደርግና ወይም ደግሞ 20 ሜጋ ኦም ትልቁ ላይ እናደርገውና ከዛ በኋላ ሁለቱን የመልቲሜትር ጫፎች ከካፓሲተር እግሮች ጋር በማነካካት ዲስቻርጅ ማድረግ እንችላለን ማለት ነው። እንደምታዩ ልክ እንደማድረገው ማድረግ ትችላላችሁ ማለት ነው። አያችሁ፣ አሁን እንደዚህ አድርገን ዲስቻርጅ ማድረግ እንችላለን። ስለዚህ ይህን ካደረግን በኋላ ቀጥታ የመጀመሪያ ሁለተኛ የምናደርገው ምንድን ነው? የቴሌቪዥናችንን ሁሉንም ኮምፖናንት እያንዳንዱ ኮምፖናንት ምን እናደርጋለን? በእይታ ኦብዘርቭ እናደርጋለን፣ እንቃኛቸዋለን ማለት ነው። በምንቃኝበት ጊዜ አንደኛ ያበጠ ካፓሲተር ልናገኝ እንችላለን። ሁለተኛ የነደደ ወይ ኢንዳክተር አሊያም ደግሞ ሌሎችም ዳይኦድ፣ ሌሎች ፓርቶች የነደደ ፓርት ልናገኝ እንችላለን። ክራክ የሆነ ወይ ሉዝ አሉዝ የሆነ ወይ ክራክ የለቀቀ ከቦርዱ ሊዱ የለቀቀ ፓርት ልናገኝ እንችላለን። ስለዚህ ሁሉንም ፓርቶች የአይሲዎችንም ክራክ የሆነ ልናገኝ ስለሚችል ሁሉንም ፓርቶች ቪዥዋሊ ልክ እንደምታዩ እንደዚህ እንቃኛለን። ይኸው ሃይ ኤክስትራ ቴንሽኑንም እናያለን። ሁሉንም ነገር እንደዚህ በቅኝት መልክ እናያለን። ከዚህ በኋላ ምንድነው ከላይ የሆሪዞንታል መስመር በሚያሳይበት ጊዜ ምንድነው ችግሩ? የሆሪዞንታል መስመር ማለት ነው ችግሩ፣ ወይም ሆሪዞንታል ፓርት የሚባለው ይሄ ሆሪዞንታል ፓርት ደግሞ ከቾፐር ትራንስፈርመር ወይም ደግሞ ከሰከንዳሪ ሴክሽን አንስቶ እስከ ቨርቲካል አይሲ ያለው መስመር ማለት ነው። ቨርቲካል አይሲ 78 040 041 045 እነዚህ የመሳሰሉት ናቸው የሆሪዞንታል አይሲ ማለት ነው። ስለዚህ ብዙ ጊዜ ለእንደዚህ ለመስመር ተጠያቂነቱ የኤሌክትሮላይቲክ ካፓሲተር ነው። ከቾፐር ትራንስፈርመር ተነስቶ ሰከንዳሪ ፓርት ላይ በዳይኦድ ይወጣና በካፓሲተር የሚታሰርበት ቦታ ላይ የነዛ ችግር ነው ብዙ ጊዜ ተጠያቂ የሚሆኑ አሊያ ደግሞ የሆሪዞንታል አይሲ ፓርት ላይ ማለት ነው። ስለዚህ አሁን ልክ እንደምታዩኝ እየለካ ያለሁት ኤችን ካፓሲተር አገኘዋተኝ ይቺ የሆሪዞንታል ፓርት ላይ ያለች ከቾፐር ትራንስፈርመር ቮልት ወደ ሆሪዞንታል አይሲ የምትሰጥ ወይም ደግሞ ፊልተር የምታደርግ ካፓሲተር ነች። እቺ ካፓሲተር በሁለቱም አቅጣጫ ኦፕን ያገኘዋትኝ። ኖርማል ካፓሲተር ስንለካው ከሎው ሬዚስታንስ ቫሊዩ ወደ ሃይ ሬዚስታንስ ቫሊዩ ወይም ደግሞ ከዜሮ ይነሳና አንድ ሁለት እያለ እስከ መልቲሜትሩ መቁጠር እስከማይችለው ወይም ደግሞ እስከ ኢንፋናይት የሚሄድ ከሆነ ኖርማል ነው። ሾርት ካነበበ ያበጠ ከሆነ ፈሳሽ ካለው ከእግሮቹ ላይ ይህንና መሰል ችግሮች ካሉት የካፓስተሩ እንቀይራለን ማለት ነው። አሁን ልክ እንደምታዩት ይኸው የዚህ ካፓስተር 25 ቮልት በ470 ማይክሮ ፋራድ ነው የሚለው። እሱን በ35 ቮልት በ470 25 ቮልት በ1000 ማይክሮ ፋራድ ሪፕሌስ ማድረግ እንችላለን። ግን ብዙ ጊዜ የሚመከረው የራሱን ብንገጥም ነው። ስለዚህ እኔ አሁን ሪፕሌስመንቱን ላሳያችሁ። እናንተ ከቻላችሁ ኖርማሊ ያገኘነውን ካፓስተር በተመሳሳዩ እንግጥም፣ አሊያ ግን ለነዚህ
25 ቮልት በአንድ ሺ ማን ነው በ470 ማይክሮ ፋራድ ሪፕሌስመንቱ 35 እና 25 ይሆናሉ። ስለዚህ ነው 35 በ470 ማይክሮ ፋራድ ሚሊዮን አረግለታለ ማለት ነው። አንድ ልብ የምትሉት ጉዳይ ምንድነው? ካፓሲተር ፖላሪቲ ያለው የኤሌክትሮላይት ካፓሲተር ከሌሎች ካፓሲተር የሚለየው ፖላሪቲ ወይም ደግሞ ኔጌቲቭ እና ፖዘቲቭ አለ። አቅጣጫ ጠብቀን የምንገጥመው ሪቨርስ አርገን ከገጠመው ሊፈነዳ ይችላል፣ አሊያም ደግሞ ሌላ ሰርኪዩት ሊያቃጥልብን ይችላል። ያ ስለሚሆን ምንድነው የምናደርገው? ፖላሪቲውን ጠብቀን በትክክል እንበይዳለን ወይም ደግሞ እንገጥማለን ማለት ነው። ልክ እንደ አይሲ አቅጣጫ አለው ማለት ነው። ይህን አይነት ፕሮፐርቲ እንዳለው እንዳረሱ ማለት ነው። ልክ እንደዚህ በሚገባ ከቦርዱ ጋር ይህን ካፓሲተር እበይዳለሁ ማለት ነው። እንደዚህ ከበይድ በኋላ ምንድን ነው የማደርገው? የሰራሁት ስራ አግባብ ነው ወይስ አይደለም፣ ይሰራል ወይስ አይሰራ የሚለውን ቸክ እናደርጋለን ማለት ነው። ምክንያቱም ማይሰራ ከሆነ ወደ ሌላኛው ፓርት እንድነዳ ሆንም ሌሎችን ካፓሲተሮች እያንዳንዳቸውን በሆሪዞንታል መስመር ላይ ያሉትን ካፓስተሮች ቸክ እናደርጋለን ማለት ነው። ስለዚህ አሁን ልክ እንደምታየኝ እዚህ ጋር ፓወር እሰጥና ቴሌቪዥኑን ቸክ አድርጋለሁ ማለት ነው። ኦኬ ትንሽ እንጠብቀዋለን እስኪከፍት። ዋው አያችሁት? በትክክል ከላይ የነበረው የሆሪዞንታል መስመር አሁን ኖርማል ተስተካከለልን ማለት ነው። በአንድ ካፓሲተር ብቻ አስተካከልን ማለት ነው። አሁን ሁለተኛ የሚቀረን ምንድን ነው? ይሄ ፓርት ተው የዲጎዚን ኮይል እና ተርሚስተር ለክተን እነሱ መቀየር ነው። እነዚህ ዲጎዚን ኮይል እና ተርሚስተር የሚገኘው የት ጋ ነው? ፓወር ሳፕላይ ሴክሽን ነው። ፓወር ሳፕላይ ሴክሽን እዛ ጋ ያለ መስመር ነው። እሱን ቼክ እናደርጋለን ማለት ነው። ልክ ቲቪው እንደዚህ እንትን ካልን በኋላ ፓወር ሰጠ ነው ስለነበር፣ ሁልጊዜ ፓወር ከሰጠን በኋላ ሜን ካፓስተራችንን ዲስቻርጅ ማድረጋችንን እንዳንረሳ ልብ በሉ። አያቸው ልክ አሁን እኔ 20 ሜጋ ኦም አድረጉና የመልቲሜትር ሴሌክተሩን ሁለቱን የካፓስተር እግሮች በማነካካት ዲስቻርጅ አድርጌ ያለው ማለት ነው። ከዚህ በኋላ ይሄው አሁን እየነቀልኩት ያለው ነው እንግዲህ ድጎዚን ኮይል ማለት ስክሪኑ ላይ እየተከበበ በላስትሮ የተጠቀለለ ኮይል ነው። እሱን ቼክ እናደርጋለን ማለት ነው። በሁለት አይነት መንገድ ልናየው እንችላለን። አንደኛ ቪዥዋሊ በእይታ በርን ሆኗል አልሆነ የሚለውን ልክ በአይናችን እናያለን። ሁለተኛ ደግሞ በመልቲሜትር በመለካት እናየዋለን ማለት ነው። በመልቲሜትር ስለካው ሎው ሪስታንስ ቫሊዩ የሚያነብ ከሆነ ኖርማል ነው፣ ሃይ ሪስታንስ ቫሊዩ ደግሞ ወይም ደግሞ ኦፕን ከሆነ አይሰራም ማለት ነው። ስለዚህ እነዚህን የቴስቲንግ ሜትር ተጠቅመን ድጎዚን ኮይል ቼክ ማድረግ እንችላለን ማለት ነው። አያችሁት? ሁለቱን የመልቲሜትር ጫሳ አስገብቼ 23.2 ሎው ሪስታንስ ቫሊዩ ያነባል ማለት ነው። ኦልሞስት ወደ ሾርት የተጠጋ ነው። ስለዚህ ይህን ቼክ አደረጉ ኖርማል ነው። ከዛ በኋላ ተርሚስተር ማለት ደግሞ ይሄ አሁን በእጅ እየነካሁት ያለ ነገር ነው። ይሄ ባለ ሁለት እግር ሊሆን ይችላል፣ ባለ ሶስት እግር ሊሆን ይችላል። ለዚህ ቴሌቪዥን ለኮንካ 21 ኢንች ቴሌቪዥን ሶስት እግር ነው። እሱን ቼክ እናደርጋለን ማለት ነው። ኢንዳክተር እና ተርሚስተር አንድ ላይ የተያያዙ ናቸው። ኢንዳክተሩ የሚሰራው ከተርሚስተሩ የሚያገኘው ፓወር ነው። ሁልጊዜ ኢንዳክተሩ ኖርማል ከሆነ ወደ ተርሚስተሩ ሂደን ተርሚስተሩን ቸክ አድርገን እንቀይራለን ማለት ነው። ለሶስት እግር ተርሚስተሮች ከመሀል ተነስተን ወደ አንደኛው ጫፍ ስንሄድ ኦፕን ያነባል። ወደ አሁንም ወደ ሌላኛው ጫፍ ስንሄድ ደግሞ ከመሀል ተነስተን ሎው ሪስታንስ ቫሊዩ ወይም ደግሞ ኦልሞስት ሾርት የሆነ ሪዲንግ ያነባል ማለት ነው። ለመልቲሜትራችን እንደዚህ የሚሆን ከሆነ ተርሚስተራችን ኖርማል ነው ማለት ነው። በሁሉም አቅጣጫ ልክ እንደምለካው እንደምታይ ኦፕን ከሆነ ተርሚስተራችን አይሰራም ማለት ነው። ስለዚህ በተመሳሳዩ እንቀይራለን ማለት ነው። ልክ እንደምታይ በሶልደሪንግ አይረን እና ሰከርጀ ቦርድ ላይ ያለውን ሊድ ሪሙቭ አደርጋለሁ። ከዛ
በምታይ መንገድ አነሳለሁ ማለት ነው ያያችሁት። ዳክታ ማለት ቁጥር አለው ራሱን ይቻለ አይው ሲንገለብጠው 3 ግራ አለው 2 ግራ ያላቸውም አሉ እንዳንደረሳ አሁን ይሄ 3 ግር ልክ እንደነገርኳችሁ ኦኬ እቺ መስራዋ ነች ኦኬ ብዙ ጊዜ በቁጥሩን ሲሚላሪቲዝ ምን ማነው ቁጥሩን ሳናመሳሰል ኖርማል መስራት ይችላል ግን ብዙ በተመሳሳይ መግጠሙ ስለሚመከር ነው አሁን የለክልል አካው ነው እንግዲህ የሚሰራውን thermistor okay አያችሁት አሁን ኦፕን ነው በዛም ኦፕን ነው በዚህኛው የሆሪዞንታል ቫልዩ አነበበ ማለት ነው ከመሃል ተነስተን ወደ አንደኛው አቅጣጫ ነው ወደ ዘኛው አቅጣጫ ያለዋችሁ ለዚህ ነው ስለዚህ አሁን ይሰራል ማለት ነው በዛች ልክ ሾርት ባነበበችበት አቅጣጫ ወይም ለሆሪዞንታል ባነበበችው ይሄኛውን የማይሰራውን ሳይው አያችሁት ኦፕን ነው ያነብ ስለዚህ ሁሉንም ስለግሮች እየቀያየራችሁ ስለኩት ኦፕን ከሆነ ታርሚስተራችን አይሰራም ማለት ነው ስለዚህ የሚሰራውን ትክክለኛውን አቅጣጫ ተጠቅመን እንገጥመዋለን ማለት ነው የነኛውን ታርሚስተር አያችሁ ልክ እንዲህ በመታየት መልክ ገጥመዋለሁ ከዛ ሶስቱን ምግሮች በሚገባ ሁኔታ ሊድ እየጨመር ከቦርዱ ጋር እናያይዛለን ማለት ነው ልብ በሉ እነዚህ ታርሚስተሮች የሚገኙት ወይ ታርሚስተርና የዲጎዚን ኮይል ኮኔክተር የሚገኙት ፓወር ሳፕላይ ላይ ነው ልክ ከ ፓወር ኮኔክተሩ ወይም ፓወር ኬብሉ የሚሰካበት ከዛ ፊውዝ ከዛ ኢንዳክተር ከኢንዳክተር ላይ ወደ ዳይዮድ ሳይአለፍ ነው ልክ ወደ ተርሚስተር አልፎ ከዛ በኋላ ባንደኛው ፊውዝ ባንደኛው ኒውትራል አድርጎ ወደ ዲጎዚን ኮይል ሚያድ ማለት ነው ስለዚህ ወደ ሪክቲፋየር ዳይዮድ ሳይደርስ የሚሰካ ወይም ደግሞ ያለ ሰርኪዩት ነው ይሄ የተርሚስተር እና የዲጎዚን ኮይል ሰርኪዩት ማለት ነው ያቸው ትልክ እንደዚህ በሚገባ ኮኔክት አረጋዋለሁ ማለት ነው አሁን የዲጎዚን ኮይሉን ወደ ቦርዱ እንሰካለን ሌላም ያልሰካናቸው ፓርቶች ካሉ በሚገባ እንሰካለን ከዚህ በኋላ የሰራነው ስራ ከቀኝና ከግራ በኩል ያለው የቀይ ከለር ጠፍቷል ወይስ አልጠፍቶም የሚለውን ፓወር ሰጠን ልክ እንደምታዩኝ እናስተካክልና ያቸክ እናረጋዋለን ማለት ነው ዋው አሜዚንግ አያችሁ በሚገባ ሰራ ማለት ነው ይሄን ይመስላል እንግዲህ ውድኛ ኤሌኮም ተከታታዮች የዛሬ ቪዲዮ ይሄን ይመስላል በሌላ ከዚህ አማረ የደመቀ ቪዲዮ እንዳቀርብላችሁ ሁልጊዜ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ የዛሬ ፕሮግራም ይሄን ይመስላል መልካም ጊዜ እመኝላችኋለሁ ሰላማችሁ ይብዛ ቻው ቻው